ከዕለታት በአንዱ ቀን አንድ ስኮትላንዳዊና እንግሊዛዊ ዱር ውስጥ እየተንሸራሸሩ ሳለ አንበሳ መጣባቸው። በዚህ ጊዜ ስኮትላንዳዊ ያጠለቀውን ትልቅ ከስክስ ጫማ አውልቆ ሸራ ሲቀይር፣ እንግሊዛዊ በመገረም አሁን ጫማ መቀየር ምን ይሰራል? አንበሳውን ሮጠ ልታመልጥ ነው ሲለው፣ አንበሳውንማ እንደማልቀድመው የታወቀ ነው፣ ሸራውን ግን የምቀይረው አንተን ለመቅደም ነው አለው። እስኪ በላ ጊዜ ያገኛለሁ እንደማለት። ሀገሪቷ ላይ ነገር እያቀጣጠላችሁ ሸራ ጫማችሁን አድርጋችሁ ለመሮጥ የተዘጋጃችሁ ሰዎች አንበሳው እኛን እስኪበላ ጊዜ ታገኙ ይሆናል። ነገር ግን አንደኛ አንበሳ ብቻውን አይመጣም፣ ሁለተኛ ቀጣዩ ታዳኝ እናንተ መሆናችሁ ነው። ለዚህ እኮ ነው የወሎዋ አልቃሽ አሁን ምን ያደርጋል የሴት ወየው ባዬ፣ ወሎ የመጣው ሞት ሸዋ የለም ወይ ያለችው። አገር አለን ለማለት እየከበደን ነው። ነፃነቱና ልቅነቱማ ተደበላልቆብናል። መንግስትም ይህን ችግራችንን ተመልክቶ እነዚህን በዘርፍ በዘርፉ የሚያስለይ ማሰልጠኛ ጣቢያማ መገንባት አለበት። አሁን ወሰን እዚህ ጣቢያ መግባት ያለበት የመጀመሪያው ሰው ነው እንዴ? በየማለዳው እየተነሳ ጠመንጃውን እየወለወለ አሳቀቀን እኮ። እኔማ ይህ ሁሉ ጠመንጃውን ወላ ተጠናቆ የተዘጋው ዶሴ ነው የሚቀርብበት ጊዜ ናፍቆኛል። አየር ላይ የሚከታከተው አየር ወለድ በዛ። አሁን የግራ ጎረቤት የተቃዋሚ ፓርቲው አባል መክት ጠቅላይ ሚኒስቴሩን የሚወቅሰው ሚስቱ በምትለብሰው አጭር ቀሚስ ጭምር ነው። አሁን ባለፈው የፌስቡክ ግድግዳ ላይ መንግስት የተሸከመውን መስቀል ክብደት ለመረዳት ሞክሩ ብዬ ከመለጠፌ አቶ መክት ይሄ ንግግር የሙስሊም ማህበረሰቡን ከለውጡ ለማግለል የተደረገ ሴራ የሚል ሀሳብ ያለው ረጅም ጽሑፍ ጻፈ። ጉድ እኮ ነው። በዘይቤ ማንናገር እንዴ? ይሄን ሰውዬ ለምን የፌስቡክ ጓደኛ እንዳደረግኩት ራሱ አላውቅም። መክት ማለት እኮ ብርጭቆ ተካርተን የምንጠጣ ጎረቤቶች። ለነገሩ እንኳን ጎረቤቶች ባልና ሚስት የፌስቡክ ጓደኞች የሆኑ የለም? አሁን ባለፈው አንዱ ባል የዛሬው የትራፊክ መጨናነቅ ብሎ ሲለጥፍ፣ ሚስት ደግሞ ከስር ገብታ የእኔ ጌታ የመንገዱ ጥበት እኮ ነው የመኪናው ማርጀት እያለች የትራፊክ ትንታኔ መስጠት። ባል ምን ብሎ መለሰ? የእኔ ፍቅር ወድሻለሁ። ምንድን ነው ነገሩ? ለሁለት አረፍተ ነገር እንዲህ ካለ ሙሉ ትንታኔ የሚሰጠውን አሰፋ መዝገቡ ምን ይለው? እናንተ ባሎች ግን ይህን ተዉትና እስቲ ሞባይላችሁ ላይ ሚጥሚጣ፣ ቢቢሲ፣ ኢሳት፣ ጓንታናሞ እያላቸው የምትጽፉትን የሚስቶቻችሁን ስም ኤዲት አደረጉትማ። እናማ በሰባራ ስንጥሩ ነጠላይን አቀብሉኝ እያላችሁ ለሀገሪቱ የቤት ስራ የምትሰጡ ሰዎች እባካችሁ ለማለት ነው። በእርግጥ መንግስት ይህም ለስላሳ የቀስተ ደመና ፍራሽ ሊሆነው ትናንት ጥፍሩ በጉጠት የተነቀለበት ሁሉ ከመቼው አድርሶት ጉጠቱን በጥፍር አልባጁ ይዞ እየተንጎባለለ አርቲፊሻል ጥፍር እንኳ ሲያይ ሲጎመሽ፣ ሰዎች ካፌ ውስጥ ሁለት ሌትር ውሃ ሲያዙ ማን ሌላ አንጠልጥለው እያለ ሲያስተናግድ፣ መንግስት ፈገግ ማለቱን አልወደድ ነው። አሁን አከራያችን ማማርገጫቸው ወሰን ጠመንጃ መወልወል ትቶ ጥያቄውን በሰላማዊ መንገድ እንዲያቀርብ ቢጠይቁትም፣ እሱ ግን እርስዎ ያን ሁሉ ቢላ የሽንኩርት የስጋ እያሉ ሲያከማችሁ ማን ጠየቆት? ማን ጠያቂ? ማን መላሽ ሊሆን ነው ካለ በኋላ መወልወያ ጨርቅ ሲቀይር እኛ ጎረቤቶቻቸው ስጋት ላይ ወደቀ። እንግዲህ ወሰን ትጥቄን ከምፈታ ትዳሬን ብፈታ ይቀለኛል ብሏል። በእርግጥ ያልተረዳው ነገር ትጥቅ የታጠቀ ሁሉ አሸናፊ ቢሆን ኖሮ ብሔራዊ ቡድናችን እንዲህ ሱፍ እስኪቀረው ያስታጠቅ ነው። ያው ትጥቅ ስለማይሰራ ከብሔራዊ ቡድኑ ይልቅ ብሔራዊ አረቄ ህዝቡን በተሻለ እያስገባ እናም ጠመንጃ ወልዋዮች የታገል ነው ሚና ለመቀያየር አልነበረም። ግራ ታጋቡና የምናስበውና እየሆነ ያለው አልገጥም ያለን ብቸኛ ህዝቦች ሆነን እኮ አሁን ባለፈው ኢንጂነሩ ራሳቸውን ሊያጠፉት የሚል መግለጫ ፖሊስ ሰርፕራይዝ ሲያደርገን ለማመን ያልፈጠረው መክት ምን አለ? እኚህ ሰውዬ በቀኝ እጃቸው ሽጉጥ ይዘው ግራ ጆሯቸው ስር ከተኮሱ
ሰርከስ እየሰሩ ራሳቸውን ያጠፋሉ። አንዳንድ የኢትዮጵያ ብሔር ብሔረሰቦች ግን ትንፋሽ ሰዱ። አፍሪካ እኮ ለዘብተኛ መሪ የሚያጋጥማት በክፍለ ዘመን አንዴ ነው። አሁን የጋምቢያ መሪ የነበሩት ያያ ጃሚ የኤችአይቪ መድኃኒት አግኝቻለሁ ብለው የሚሞክሩት ህዝባቸው ላይ ነበር። እስቲ አስቡት፣ አንድ መሪ በየቤቱ እየዞረ ዳማከሴና ጤና አዳም እየጨፈጨፈ ሲያጠጣ። እንዲህ ያለ መሪ ያላት አገር ውስጥ የሚኖር ሰው ዙፋን ለመገልበጥ የሄደን ወታደር ፑሻፕ አሰርቶ ነገር የሚያበርድ መሪን ያማረን። በእርግጥ አንዳንድ ያለፈው ስራ አስናፋቂዎች ቤተ መንግስቱን ጂም አደረጉት እያሉ ሰሽመንትቱ ነበር። ታዲያ እንደነሱ ከቤተ መንግስቱ ደጃፍ ያለፈውን ሁሉ በዊልቸር ላይ ያስቀምጡት? ዲሞክራሲማ ቤቷ አንስታለች። ኧረ ተው የሚል ሚኒስቴር መስሪያ ቤት መቋቋም አለበት። አሁን በደርግ ጊዜ ከአብዮትና ከመንግስት ጋር የተያያዘ ስም ማውጣት አብዮቱን ለመደገፍ ጠጠር ለማዋጣት ይቆጠር ነበር። ለምሳሌ መንግስቱ ደረሰ፣ አብዮት ደረሰ፣ ድላችን ደረሰ የመሳሰሉት ማስፈራሪያ ነገር። ይህን ግዴታ ለመወጣት ላይ ሰፈር ያሉት አብዮት ጠባቂ ጋሽ ዘከዬ ለልጃቸው አብዮት የሚል ስም አወጡ። ልጁ ለአቅመ መታወቂያ ሲደርስ ቀበሌ ሄድና ስም ሲባል አብዮት ዘገየ፣ የዚህ ልጅ ስምማ ነገር አለው አሉና ወደ ሊቀመንበሩ ተላከ። ሊቀመንበሩ ስሙን ሲሰሙ በቀጥታ አባቱን አስጠርተው ምን አስበ ነው አብዮት ያልከው አሏቸው። አቶ ዘገየም የአብዮት ጠባቂ ልጅ ሆኖ ከአብዮት ሌላ ምን ስም ይኖረዋል ብለው መለሱ። ሊቀመንበሩ በመልሱ ተደሰቱ። ስሙስ ደግ ነበር፣ የአባቱ ስም ሲከተል ግን ሌላ አብዮት ያስናፍቃል። ስለዚህ ልጅ ስሙ ከተጠራ ከአራት ደቂቃ 30 ሰከንድ በኋላ የአባቱ ስም ይጠራ ብለው ወሰኑ። በዓለማችን በአባቱና በእሱ ስም መካከል ረጅም ዝምታ የሰፈነበት ብቸኛው ሰው ነው። አስቡት እስቲ ስም ሲባል አብዮት ካለ በኋላ ወጥቶ ጫማውን አስጠርጎ ማስተካከል ጨርሶ ተመልሶ መጥቶ ዘገየ ሲል አሁን ግን መንግስት ባመቻቸለት ሙሉ ስሙን ካለረፍት የመጠራት መብቱ ተጠቅሞ ሙሉ ስሙን እየተገለገለ ያለበት ሁኔታ ነው ያለው። በሙሉ ስም ከመጠራት በላይ ነፃነት አለ? ደርግ እኮ ከአርቲስቶቻችን የሚበልጥ አርቲስት ነበር። አንዳንድ አርቲስቶች ግን ቃለ መጠይቅ ሲደረግላቸው ህዝቡ ነው ሀብት የሚሉት ነገር ግርም አይላችሁ? ለዚህ ነው ግጥም አልባ ዘፈን የምዘፍኑብን። ገጣሚዎቹስ ቢሆኑ አንዳንዶቹ ግጥሞች እኮ ዜማ የሚኖራቸው ከበሮ እየመታን ካዳመጥን ብቻ ነው። አንዳንድ ገጣሚዎች ግጥሙ እንደውም ግጥሙን ሲጽፉ ስካርፍ ከማድረግና ቦታና ሰዓቱን ከመጻፍ የሚጀምሩ ይመስለኛል። ብሔራዊ ቲያትር ከቀኑ 8 ሰዓት። በእርግጥ በዚህ ሰዓት የቀትር ጋኔን እንጂ የግጥም መንፈስ የሚመጣ ይመስላል። ባለ ፊልሞቹስ የአራዳ ልጅ፣ የሴት ልጅ፣ የወንድ ልጅ፣ የሌባ ልጅ ስድብ ነው ርዕስ፣ ስድብ ነው ርዕስ። በዚያ ላይ ደራሲ ተሾመ አንዳርጋቸው፣ ዳይሬክተር ደምስ አንዳርጋቸው፣ ሜካፕ ማህሌት አንዳርጋቸው። አቶ አንዳርጋቸው የኢትዮጵያ ሆሊውድ ናቸው እንዴ? ከሆነ አንድ ውድን በላቸው። ይቅርታ አቶ አንዳርጋቸው ቤተሰቦች፣ አንዴ ስሙ፣ ፎቶአችሁ በየሰሌዳው የሚሰቅለው አድንቀናችሁ እንዳይመስላችሁ። እናንተ መስገን ስላቃተን ሲኒማ ቤትም ቢሆን ታግሰን የምንቆየው ፊልሙን ሳይሆን የያዝነውን ፈንድሻ ለመጨረስ ነው። በቀደም አንዱ ደግሞ አይታይሽም ወይ በፍቅርሽ መያዝ የሚል ዘፈን እየተፈራገጠ ሲዘፍን እማማ አርገጫቸው የዚህ ልጅ አኳኋን ግን በፍቅር ሳይሆን በሰይጣን የተያዘ ነው ብለው ፈገግ አስብለውኛል። አንዳንድ አርቲስቶችማ የሆኑት ነገር አለ። የቤት ስራ በዛብን እኮ። አሁን ባለፈው ሰፈራችንን ሲያምሳት የነበረው ደመቀ ግስላው እስር ቤት ገባ። ደመቀ ደመ ከልብ ያደረጋቸው ሰዎች ሲደሰቱ፣ የደመቀ ደም አለብን ያሉ ደግሞ ፍሪ ደመቀ የሚል ቲሸርት አሰርተው የደማቸውን መመሳሰል የሚወክል ቀይ ባንዲራ ወጥረው ሰፈሩን የሚነቀንቅ ሰልፍ ወጡ። የእነ መንክት ፓርቲ ደግሞ ደመቀ ብቻ ሳይሆን ደመቀ የሚባል ስም ያላቸው ሁሉ መታሰር አለባቸው በሚል መፈክር እያጻፉ ለሰልፍ በተዘጋጁበት ዋዜማ ባለደመቀ ስሞች ስማቸውን አስቀየሩ።
የነመክት ፓርቲ ግን ሰላማዊ ሰልፍ እንዳይጨናገፍ በማሰብ የሰልፉን ርዕስ በመቀየር መንግስት ለመፈክሩ ያወጣነውን የቀለም ዋጋ ያወራርድልን ብለው ሰልፉን አካሄዱ። በሰልፍ ያበደች ሀገር። አንዳንድ ሰዎች ደግሞ አሉ፣ የሰሙት ወሬ 4 ነጥብ ላይ ሳይደርሱ ለሀገር የሚነሰንሱ። ለእናንተ ምክር አለን። ይመስገነውና በቂ ብሔራዊ ጸብ አለን። የምንፈልገው ብሔራዊ እርቅ የሚፈጥር ነው። ለወሬ ከመቸኮላችሁ የተነሳ እንቅፋት እንዳይመታችሁ የምሰጋላችሁ ሰዎች አላችሁ። ጠቅላይ ሚኒስትሩ ከማር በረንዳ ማር ገዝተው ሲያዩ ጠጅ ቤት ከፍተው ነው ብለው የሚያስወሩ። አሁን ባለፈው ወሰንና እኔ አንድ ታክሲ ውስጥ ተገኘን። በታክሲ መስታወት ውስጥ የአዲስ አበባን የህዝብ ብዛትና ተቻችሎ መኖር እያደነኩ ድንገት ዘወር ስል ወሰንና የታክሲው ረዳት መሳሪያ አልባ ጦርነት ውስጥ ገብተዋል። እንደውም ረዳቱ የጀመሩት ጭቅጭቅ ላይ ገጠር ያሉ የወሰንን እናት የሚመለከት ስድብ መረቀ። በእርግጥ ስድቡ ሀገር አስለቅቆ የሚያሰድድ ነው። ወሰን ግን ወደ ሌላ ሀገር ከመሰደድ እግሩን መስደድ መረጠና ሰንዝሮ የረዳቱ ሁለት እግር መሀል አሳረፈው። በዚህ ጊዜ ረዳቱ የአምቡላንስ የመሰለ ጩኸት ካሰማ በኋላ ወሰንን ካልገደልኩ አለ። ወዲያውኑ ጥቂት ተሳፋሪዎች በበጎ ፈቃደኝነት የሰላም ሚኒስቴር በመሆን ለማስማማት ሞከሩ። ረዳቱ ግን የዘር ማጥፋት ወንጀል ነው የተፈጸመብኝ በማለት ለግልግል ከተቀመጡ ሰዎች መካከል አንዱ ደህና ነህ እኮ ለምን ነገሩን ታከረዋለህ ቢለው ረዳቱ በብስጭት ደህና መሆኔን በምን አወቅ? እግር ቢሆን እጥፍ ዘርግ አድርገህ ታረጋግጣለህ። የሚተዋወቀው ወይ ቢራ ወይ ኮንዶም ካልሆነ ሆስፒታል ነው።
መጀመሪያ ጠጡ ከዚያ ቀመጡ በመጨረሻ እዚህ ሆስፒታል ነው። የነዚህ ሁሉ ማስታወቂያዎች ወጪ የሚሸፍነው ደግሞ የሬሳ ሳጥን ሻጭ ይመስለኛል። አሁን መንግስት የፓርቲውን ስብሰባ ስፖንሰር ያደረገውን ቢራ ሲጠጣው ነው ማታ ማታ የእንትንን ብሔር ጥያቄ ያልመለሰች ኢትዮጵያ ገደል ትግባ ይላል። ወሰን የመንግስትን ፉከራ ተቀብሎ የራሱን ብሔር እየጠራ የእንትንን ጥያቄ ያልመለሰች ኢትዮጵያ ገደል ትግባ ይላል። ይታያችሁ፣ ዜጎቿ እየተቀባበሉ ገደል የሚከቷት ሀገር። እኔ ማይች ኢትዮጵያ 80 ምናምን ገደል ኬት አምጥታ ትገባ ይሆናል። ኢትዮጵያ ማለት የሆነች ሴትዮ የምትመስላችሁ ሰዎች ግን ተመለሳችሁ ትምህርት ቤት ብትገቡ መልካም ነው። እንዴ ኢትዮጵያ ማለት እኮ እኔ፣ መክት፣ ወሰን፣ እማማርገጫቸው፣ ጥሩምባ የሚለፊት፣ ጋሽ ደርሶ፣ የቀበሌው ሊቀመንበር ጋሽ ጣሰው ነን። ጥያቄ የምንጠይቀውም የምንመልሰው እኛው ነን። ሀገራችንን እንውደድ የሚል መፈክር የሚለጥፍ ሰውዬ አጥሩ ስር የተቀመጠ ለማኝ በቆመጣ አባሮ መፈክሩ ሲለጥፍ አይቻልም። እንዴ ያ የተባረረው ሰውዬ አህጉር ነው እንዴ? በእርግጥ የምናወራውና የምናደርገው አልገናኛለን ህዝቦች ነን። እጃቸውን ከፍ አድርጎ የማሉ ልጆቿ እኮ ናቸው እጇን እየጠመዘዟት ያሉት። አሁን መሀንዲሶቻችን ተመራምረው ከስንት ልፋትና ድካም በኋላ ሽሮ ፈሰስ የሚባል አስፋልት ፈለሰፉ። አንዳንዶቹ መንገዶች እኮ ቄጤማ ቢጎዘጎዝባቸው የተሻለ ያገለግላሉ። ግን መሀንዲሶች የተሞዳደሰ አስፋልት ለመስራት ራሱ ያስቸግራችሁ? አሁን እኛ መንደር እየተሰራ የነበረው መንገድ ሲመረቅ የሆነው የስራ ሂደት ኃላፊ ለማስመረቅ መጡ። ነገር ግን መኪናቸው ከተቆፈሩት ጉድጓዶች በአንዱ ገብቶ ከጉድጓድ የሚያወጣቸው ሌላ የስራ ሂደት ኃላፊ ስለጠፋ ምርቃቱ ወደ ሌላ ቀን ተሸጋገረ። እኔ የሚለው ሪባን ከመበጠስ በፊት ጉድጓዱን መድፈን አይቀድምም? አንድ ጓደኛ ምናለኝ፣ የፑሽኪን ጎዳና የቸርቸር ጎዳና ከማለት የመሀንዲሱን ስም የሰራው መንገድ ላይ መለጠፍ መልካም ነው አለ። እውነት እኮ ነው። የመሀንዲስ በቀለ መንገድ ተብሎ እንደውም ቀበሌ የቤትና የስልክ ቁጥራቸው ሳይቀር መንገዱ ይወጣል። የመሀንዲስ በቀለ መንገድ አድራሻ 02 ቀበሌ የሚለው ታፔላ አንብባችሁ ጎንበስ ስትሉ የተቆፋፈረ አስፋልት ካጋጠማችሁ ከተኮለኮሉት ድንጋይ አንዱን ታነሱና ጉዞ ወደ 02 ቀበሌ መሀንዲስ በቀለ መንገድ። ይሄ ነገር ግን ለሁሉም መፍትሄ ሳይሆን አይቀርም። ስራውን ብቻ ሳይሆን ኃላፊነቱንም እንዲወስዱ ማድረግ። ለምሳሌ ሌባ ሲያዝ ያቶትና ልጅ የመምህር ከሌ ተማሪ የእንትን ሰፈር ልጅ የሚል ምልክት ላዩ ላይ ቢጻፍ ሌባ አይፈጠርም ነበር። በእርግጥ የእኛን ሌባ አትንኩብን ብለው በሌባቸው የሚኮሩና የሚመጻደቁ እንዳሉ አይተናል። ዛፍ ሲተከል ስማችንን ቢያበቅል ሁሉ ዛፍ ተካ አይሆንም? ሰው የስም እስረኛ ነዋ። እናም ይችን ምስኪን የቤት ስራ በቤት ስራ የሆነች ሀገር እያያችው ወዳችሁና ፈቅዳችሁ ሌላ የቤት ስራ የምትሰጧት ሰዎች በህግ አምላክ ብለናል። አመሰግናለሁ።